ሰላም ጤና ይስጥልኝ ውድ ተመልካቾቼ እንዴት ናችሁ? እንኳን በሰላም መጣችሁ ወደ ዘመናዊት ቻናል። ዛሬ እንደተለመደው በጣም ቆንጆ የሆነ ጠቃሚ የሆነ የውህድ አይነት ይዤላችሁ መጥቻለሁ። ትላንትና እንግዲህ ቃል እንደገባሁት ለፀጉራችን የሚሆን ትሪትመንት ነው ማለት ነው ዛሬ ይዤላችሁ የመጣሁት። በተለይ ደግሞ ከእርግዝና በኋላ እንዲሁም ደግሞ ከወለድን በኋላ ፀጉራችን የሚወልቅብን ወይም ደግሞ የሚበጣጠስብን ከሆነ ይሄ ውህድ በጣም ጠቃሚ ነው ማለት ነው። እንዳያመልጣችሁ። እንዲሁም ደግሞ ፀጉራችሁን ለመተኮስ ወይም ደግሞ ለመሰራት ካሰባችሁ ይሄንን ውህድ ከመሰራታችሁ በፊት እንድትጠቀሙት መክራችኋለሁ። በጣም ወዝ የማሳመር እንዲሁም ደግሞ ፀጉርን በጣም ደስ የሚል ከለር እንዲኖረው የሚያደርግ ውህድ ነው ማለት ነው። በጣም ትወዱታላችሁ። እስከ ፕሮግራሙ መጨረሻ ድረስ አብራችሁኝ እንድትሆኑ በትህትና ጠይቃችኋለሁ። መልካም ቆይታ። እሺ ውድ ተመልካቾቼ እንግዲህ ውህዳችንን ለመስራት የሚያስፈልጉን ነገሮች በጣም ጥቂት ናቸው። እንዲሁም ደግሞ በቤታችን በማድ ቤታችን የሚገኝ ነው ማለት ነው። የመጀመሪያው እንግዲህ ሁላችሁም እንደምታውቁት ከድሮም ጀምሮ እናቶቻችን የሚጠቀሙት ነው ማለት ነው። ቂቤ ነው። እንግዲህ ቂቤ የምንጠቀመው በተለምዶ ወይም ደግሞ በቤታችን የምናዘጋጀውን ሳይሆን ከሚገዛው የቂቤ አይነት ነው ማለት ነው። ለምግብ የምንጠቀመው የገበታ ቂቤ ማለት ነው። እሱን እንጠቀማለን። ነገር ግን እሱን ስትጠቀሙ ያው ጨው የሌለው ወይ ደግሞ አንሳልትድ የሆነ የቂቤ አይነት እንድትጠቀሙ መክራችኋለሁ ማለት ነው። እንግዲህ ጨው በጣም መጥፎ ነው። ፀጉራችንን ይበጣጥሰዋል፣ ህይወቱን ያሳጣዋል ማለት ነው። ያንን ነገር በተቻለ መጠን ከፀጉራችን ማራቅ ይኖርብናል ማለት ነው። ስለዚህ መጀመሪያ የሚያስፈልገን እንዳልኳችሁ ቂቤ ነው። ሌላው ደግሞ ወተት ያስፈልገናል። ወተታችንን ደግሞ ስንጠቀም በተለይ ብዙ ጊዜ ያው ወተት እንዳይበላሽብን ፍሪጅ ውስጥ ስለምናደርገው ከፍሪጅ አውጥተን ትንሽ ሞቅ ማድረግ ይጠበቅብናል ማለት ነው። ቀዝቃዛው ውህድ ሲሆን በደንብ ሚክስ ለማድረግ አንችልም ማለት ነው። ስለዚህ በጣም ማፍላት ሳይሆን ሞቅ ያለ ወተት ያስፈልገናል። እንዲሁም ደግሞ የወይራ ዘይት ያስፈልገናል። ወይራ ዘይት እንግዲህ እንደምታውቁት በጣም ብዙ ጥቅም አለው። በተለይ እንግዲህ ስለ ፀጉራችን ካወራን አይቀር ፀጉራችንን ለማፋፋት እንዲሁም ደግሞ ጠንካራ ፀጉር እንዲኖረን ይረዳናል ማለት ነው። ስለዚህ ወይራ ዘይትን እንጠቀማለን። ሌላው እንግዲህ የሚያስፈልገን ማር ነው። ማራችንን እናዘጋጃለን። ማር እንግዲህ ታውቁታላችሁ መቼም ለፀጉራችን በጣም ቆንጆ ነው፣ ለቆዳም በጣም ቆንጆ ነው። በተለይ ደግሞ ፀጉራችን ሞይስቸር እንዲይዝና እንዴት ነው ዲሃይድሬት እንዳይሆን በደንብ ሃይድሬትድ የሆነ ፀጉር እንዲኖረን ያደርግልናል። እንዲሁም ደግሞ የሚያስፈልገን የአቮካዶ ዘይት ነው። አቮካዶ ዘይት ካላችሁ ብትጠቀሙ መክራችኋለሁ። አቮካዶ እንግዲህ በጣም ቆንጆ የሆነ የዘይት አይነት ነው። ለፀጉራችን በጣም ያፋፋል፣ ያረዝምልናል። ስለዚህ እሱንም እንጠቀመዋለን ማለት ነው። በተለይ ደግሞ እንዳይነቃቀልም ያደርግልናል፣ ጠንካራ ፀጉር እንዲኖረን ያደርግልናል ማለት ነው። እነዚህን ውህዶች ሁሉንም ስናዋህዳቸው ከነዚህ ሁሉ የሚገኘው ጥቅም ለፀጉራችን ይሆናል ማለት ነው። ሁሌ መናገር መፈልገው ግን ሁሌ እየረሳሁትም አልፈው ነገር አለ። እነዚህ ነገሮች በምንጠቀምበት ጊዜ ፀጉራችንን ራሳቸው አይደሉም ላይክ እነዚህ ውህዶቹ አይደሉም ፀጉራችን እንዲያድግ ወይ እንዲረዘም የሚያደርጉት። ነገር ግን ሰውነታችን የራሳችን ሲስተማችን ከፊታችን ከፀጉራችን ኢቭን ውስጣችን ሁሉ የራሳቸው ሁሉም ህዋሳቶቻችን ስራዎች አሏቸው ማለት ነው። ስለዚህ እነዚህ ነገሮች ጥሩ ንጥረ ነገሮችን በሰጠናቸው ቁጥር የሰውነታችን ሴሎችም የተለያዩ አካሎቻችን የኢነርጂ እንሰጣቸዋለን ማለት ነው። ኢነርጂ ሲያገኙ የመስራት ያለባቸውን ነገር በደንብ እንዲሰሩ እናደርጋቸዋለን ማለት ነው። ስለዚህ የነዚህ ሁሉ ጥቅም እነዚህ ነገሮች ወዲያው እንደተጠቀምን ለውጥ ይሰጡናል ማለት ሳይሆን ሰውነታችን የደከመው ፓርት እንዲነቃቃና እንዲሰራና በደንብ ደግሞ ለውጥ እንዲያመጣ ያደርጋል ማለት ነው። ስለዚህ እነዚህ ሁሉ ውህዶች ያስፈልጉናል ማለት ነው። እንግዲህ እነዚህን ውህዶች ለማቀላቀል መጀመሪያ ቂቤያችን ሩም ቴምፕሬቸር ወይም ደግሞ በጣም ያልቀዘቀዘ እንዲሁም ደግሞ በጣም ያልቀ
የቀለጠ ሊሆን ይገባል ማለት ነው። በተለይ ከፍሪጅ የምታወጡት ከሆነ አትሊስት 1 ሰዓት ምናምን ያህል ውጪ ማቆየት ይኖርባችኋል ማለት ነው። በደንብ እንዲዋሃድላችሁ እሱን እንቆራርጥና ወተታችንን እንዲሁም ደግሞ የተለያዩ ውህዶቻችንን እንጨማምርና እናቀላቅለዋለን ማለት ነው። ይሄንን የምናቀላቅለው እንግዲህ በምግብ መፍጫ በደንብ እናዋህደዋለን። በደንብ ምትት አድርገን እንዲቀላቀል እናደርገዋለን። ከቀላቀልነው በኋላ ነው እንግዲህ የምንጠቀምበት ማለት ነው። በደንብ የተመታ ሁሉም ዘይቱም ሁሉም ነገር አንድ ላይ ይቀላቀላል ማለት ነው። ስለዚህ ስንቀባው አያስቸግረንም። እንደ ልባችን አድርገን ጸጉራችንን መቀባት ያስችለናል ማለት ነው። እንግዲህ ሁሌ እንደምላችሁ ጸጉራችሁን ስትቀቡ ለመጠቀም እንዲመቻችሁ አድርጋችሁ 4 ቦታ መክፈሉ የተመረጠ ነው ማለት ነው። እንግዲህ ዘለላውን እያነሳችሁ ሁሉንም የምትፈልጉት ቦታ መቀባት ይመከራል ማለት ነው። በተለይ ደግሞ የጸጉራችሁን ጭንቅላታችሁን በደንብ ማራስ መርሳት የለባችሁም። በተለይ ቂቤው ቅባቱም ሁሉም ነገር ወደ ጭንቅላታችን በደንብ ቅባቶቹ እንዲገቡና ስራቸውን እንዲሰሩ ማለት ነው። እንደዛ ማድረግ ይመከራል ማለት ነው። ሁሉንም እየቀባን እያዳረስን ከቀባን በኋላ እንግዲህ ለ20 ደቂቃ ማቆየት ይመከራል ማለት ነው። ከ20 ደቂቃ በኋላ ጸጉራችን እንድትታጠቡት መክራችኋለሁ ማለት ነው። ጸጉራችሁን ስትታጠቡ ደግሞ በሙቅ ውሃ ሳይሆን በቀዝቃዛ በደንብ ቀዝቃዛ ስላችሁ ለብ ያለ ውሃ ብትጠቀሙ ጥሩ ነው ማለት ነው። ከዛ በኋላ ስትለቀለቁት ደግሞ በቀዝቃዛ ውሃ ሁሌ መታጠብ እንደ ልምድ ብታደርጉት መክራችኋለሁ። ምክንያቱም የተከፈተው የጸጉራችን ፓርት በደንብ አድርጎ ሞይስቸርም ቅባቱንም ሁሉንም ነገር እንደወሰደው እዛው በደንብ ዝግት እንዲል ቀዝቃዛ ውሃን እንድትጠቀሙ እመክራችኋለሁ። በጣም ቆንጆ ነው። ጸጉራችሁ ከታጠባችሁት በኋላ ወዲያው ነው ለውጥ የሚያሳያችሁ። ወዙን ታዩታላችሁ። እንዲሁም ደግሞ በምትሰሩበት ጊዜ እሳትን በሚነካው ጊዜ ጸጉራችሁ በጣም ያማረ ወዙ ያማረ እንዲሁም ደግሞ ሲታይ ራሱ በጣም ያስታውቃል። ራሳችሁ ራሱ መናገር አይኖርባችሁም። ሰዎች ሁሉ አይተው ጸጉርሽ በጣም ያምራል እስከምትባይ ድረስ ነው የሚሆነው ለውጡ ማለት ነው። በጣም ቆንጆ ነው። ተወዱታላችሁ። ሞክሩት። እንግዲህ ይሄንን ጠቃሚ ሆኖ እንዳገኛችሁት ገምታለሁኝ። ሌላም እንግዲህ እንድሰራው የምትፈልጉት አስተያየትም ካላችሁ ኮሜንት ላይ ጻፉልኝ። እንዲሁም ደግሞ ይጠቀሙበታል ብላችሁ የምታስቡት ሰዎች ካሉ ለጓደኛ ለዘመድ ሁሉ ሼር ማድረግ አትርሱ። አብራችሁኝ ስለነበራችሁ አመሰግናለሁ። በሚቀጥለው ደግሞ በጣም ጠቃሚ የሆነ ውህድ ይዤላችሁ እስከምመጣ ድረስ ቸር ሰንብቱልኝ። ቻው።